ወሬ እንዴት ነህ ወገኔ? በጆሮ ያወቅኩ ሳላይ በአይኔ፣ ስላንተ ሲያወሩ ተሰብስበው ጎኔ። ያው ካወራራቸው በጣም የሚቀርቡህ ወዳጆች ናቸው፣ ሚስጥር ገመናህን የምታዋያቸው። እናም አንቶኔ የቅርብ ወዳጆችህ ሰፊ ትንታኔ ስላንተ ለማውራት በቂ ሆኖ ለኔ። ጀማው እስኪገረም ተረኩ በስፋት፣ እንደኔ የሚያቅጠፋ ያንተን ቁና ስፋት። የሚሰማ ሲገኝ ጠያቂ ሲታጣ፣ ያልተረገዘ ልጅ በወሬ ተወልዶ ጺም ሽበታ ወጣ። ፍርድና አርድ ከሚለው ያበራያል የግጥም መድብል የተወሰደ። አቤ በቅርቡ እልፍ ገጾች ላይ እንግዳ ሆኖ ሲቀርብ ይቺን ፍርድና አርድ የተሰኘች የግጥም መድብሉን በስጦታ መልክ አበርክቶልኝ ነበር ሄደው። አበራያሌውን ከልብ ነው የማመሰግነው። ጤና ይስጥልን የምናከብራችሁ የጄቲቪ ኢትዮጵያ ቤተሰቦች፣ እልፍ ገጾች ተጀምሯል። ዛሬ በእልፍ ገጾች መሰናዷችን ባሳለፍነው ሳምንት ከዶክተር ጌታቸው ተድላ ጋር ጀምረነው የነበረው የደራ ጨዋታ ዛሬም ይቀጥላል። ከዶክተር ጌታቸው ተድላ ጨዋታ በተጨማሪ እንደተለመደው የገጣሚያን የግጥም ስራዎችና ሰሞነኛ የመጽሐፍ ጥቆማም የምናደርግበት ቅምሻ መጽሐፍት መሰናዷችንም እንደተጠበቀ ነው። እልፍ ገጾች ተጀምሯል፣ አብራችሁን ቆዩ። በጣም የገረመኝ ነገር በየሄዱበት ሀገር ኢትዮጵያዊነት ከፍ ያለበትን ነገር ማስታወስ እንችላለን። እንደ ወደ ናይጄሪያ ጨዋታ ልመልሶት እና ናይጄሪያ የእርሻ ማሰልጠኛ ተቋም ላይ በወታደራዊ መንግስት ተወሮ እሱን ለማስመለስ የሄዱበት አጋጣሚ እጅግ አስገራሚ ነበር። አይ 5 ዓመት ነው የፈጀብን ያንን ትምህርት ቤት ለመስራት። እርግጥ ገንዘቡ ከነሱ ነው፣ ግን ኢምፕሊሜንቴሽኑ በአይኤልኦ ስር ነበረ፣ ዓለም አቀፍ የስራ ማህበር ትልቁ። እና እዛ ሄድን። አቡጃ የሚባል አዲስ ከተማ ተቋቋመ። እዛው እያለን እኛ ገና መንደር ነች እሷም። ግን የሚገርመው በጣም ትልቅ ኒኮን ሆቴል ሂልተን አቋቁሞ ነበር። በጣም ትልቅ ትልቅ ስልህ እንደው በጣም ዳይናሚክ የሆነ በጣም ትልቅ ሆቴል ሰርተው ነው። እዛ ነው የምናርፈው አሁን። ሁሉ እኔ ነበርኩ ይህን የምከታተለው። በጣም እንደ ዋናው ስራ እሱ ነበር። እሱን ጨርሰን ለማስመረቅ ነው ሄድ ነው እንጂ ሌላ አላሰብንም። እዛ እንደሄድን እንትኑ ለውጥ ሆኖ አሁን የመጣው የድሮው ሲቪሉ አይደለም፣ ጀነራል ነው። እዛ ትንሽ ከተቀመጠበት ወንበር ጋር የማይመጣጠን መልስ ነበር የሚሰጠው። ያው እንደጻፍኩት እንግሊዙን ሰድቦን ያስወጣው፣ ህንዱንም እንደዚሁ ሰድቦን ያስወጣው። እንዲመለስላችሁ ልትጠይቁ ሄዳችሁ? እኛ እንዲመርቁልን ነው እንጂ እንዲመረቅ እንዲመረቅ አልቋል። ሁሉ ነገር ተጠናቋል። የትምህርት ቤቱ አዳራሹ፣ የአስተማሪዎች መኖሪያ፣ ምግብ ቤት ሁሉ አልቋል። $5 ሚሊዮን አልቋል፣ ተጠናቋል። ግን ሰውየው እንትና ለመጨረሻ ላይ እነሱን ሰድቦ ላወራውም አልፈልግም፣ ሰድቦ መለሳቸው። ህንዱንም አዋርዶ አስወጣው። ከዛ እኔ ከሰደበኝ ዝም አልልም፣ መጥፎ ቃል እናገራለሁ ብዬ በቃ ህንዱን ሲያስወጣ ብሬ ተከትዬ ስወጣ፣ ስማ አንተ አለ። ዝም ብዬ አልኩት። ስማ አለ። እኔን ነው የምትለው አልኩት። አዎ። ምንድን ነው አልኩት። ከየት ነህ? ከፓኪስታን አለ። አይደለሁም፣ እኔ ከኢትዮጵያ ነው። የዞር ስለ ምን ጆሮዬን በደንብ ሰማሁ። ኢትዮጵያን ያልከው አለ። አዎ። ብድግ ብሎ መጣ፣ አቀፈኝ። ና አንተ ማን እናንተ ቁጭ እንላለን አለ። ሄድን። እኔ በእንግሊዝ ሀገር በአሜሪካን ወታደር ሆኜ ስሰለጥን የነበሩኝ ጓደኞች ኢትዮጵያኖች ናቸው። ከዛ የማይሆን ነገር እኔ የፈለግኩት ትምህርት ቤቱ ነው፣ እባክህ ይመርቁና እንክፈተው፣ ህዝቡ ጓጉቶ ይጠብቃል ነው። ሩራል ትሬኒንግ ሴንተር የሆነው አርቲሲ ይባላል። እምቢ አለ። መጨረሻ ትንሽ ሚስ አንደርስታንድ አረከኝ። እኔ እኮ የደርግ ዴሊጌት ወይም እንትን አይደለሁኝም። እኛ እኮ እዚህ ምንሰራ የተባበሩት እኛ ቅድም ያስወጣቸው ትልልቅ ሰዎች ናቸው፣ ይሄ ቦታ እንፈልገዋለን ስለው፣ አይ ይሄ ቦታ ወታደር የሚሰፍርበት ነው፣ በጣም ግሩም ለወታደር የሚስማማ ሆኖ የተሰራ ነው አለ። እኛ ለገበሬዎች ነው የሰራ ነው አልኩት። ኖ አይቼዋለሁ፣ ጎብኝቼዋለሁ። በቃ ምን እናርግ፣ በሰው ሀገር መጣላት አይቻልም። መጨረሻ ላይ ስለ ቀዳማዊ ኃይለ ሥላሴ ብዙ ሌክቸር ሰጠኝ። ለምን ገደላችኋቸው? እኛ ጋር ብታመጡ አንከብክበን እናስቀምጣቸው ነበር። ኧረ እንዲ ሰው እያልኩኝ እንደምንም ብቻ ተገላግኝ ወጣሁ። ስወጣ እዛ እነሱ ተኳርፎ ቁጭ ብለዋል።
ተመልሰን ሄድን ለዋና ኃላፊ አስረዳን ጄኔቫ ሪፖርቱን ሰጠን ተዘጋ ያ ወታደር ወሰደ ምን ማለት ይቻላል ከገበሬዎች ማሰልጠኛ ወደ ወታደር ካምፕ ተቀየረ በዛው ተቀየረ በቃ በፍጹም በሱ ግትራቆም የሚገርመው ከሶስት አመት በኋላ ሌላ መንግስት መጥቶ እንደገና የገበሬዎች ማህንትን ሩራል ትሬኒንግ ሴንተር አርጉልኝ ብሎ ሪኩዌስት አርጎ ተደውሎልን እኔ አልሄድም አልኩኝ ተናደ እንደገና እሱንና ግን መለሱት ወደ ገብርና ማህበር እሺ ዶክተር እንግዲህ የህይወት ጉዞ እና ተስተዋዎች ላይ ካካተቷቸው እጅግ አዝናኝ ነገሮች ደግሞ አንዱ አውሮፕላን ማብረር የለመዱበት አጋጣሚ ነው እስኪ ስሙ አጫውቱ እሱ በእውነት ቀላል ነገር ነው ምንድነው የሆነው ቤተሰቦቼ እዛም የተመደብኩበት ማይም ወጥሳና ትምህርት ቤት ስለሌለ ልጆቼን እዛ ባለቤቴ ሄደች ልታስተምራቸው ማለት ነው እኔ ብቻዬን ነኝ ትልቅ ቤት ነው ያሰራ ነው እኛው ራሳችን ነው ያሰራ ነው ኤፍኤኦ ከፍሎ ነው ያሰራው ማውን ቦትስዋና ውስጥ ትልቁ ሪጅን ውስጥ ነው እና ማውን ደግሞ የቾቤ ፓርክ እና ለኮቫንጎ ዴልታ መግቢያዋ ነች ስለዚህ ማ ቱሪስት ነው የሚመጣው አሁን እዛ ቁጭ ብለን ዳኪን የምትባል አንድ ሬስቶራንት አለች ሁላችንም እናዘወትርባት የቱሪስት እንትን ናቸው እዛ በረንዳው ላይ ቁጭ ብለን ቡና እየጠጣን ወይ ቢራ እየጠጣን ስናወራ ጎን አንድ ፈረንጅ ቁጭ ብሏል ምን ደስ የማይል እሁድ አልኩት ኢትስ ቬሪ ቦሪንግ ሎንግ ሰንዴ አልኩት አውቃለሁ እኔም ስልችት ብሎኛል ለምን አንበርም አለኝ ዛሬ የሚከራይ አውሮፕላን የለም አልኩት ኖ ራሴ አውሮፕላን አለኝ አለ ከሰውየው ጋር አይተዋወቁም ከዛ አላውቀውም በፍጹም አውሮፕላን አለ አዎ እንግዲህ ትንሽ አሰብኩ አንደኛ የትም ቦታ ከዲዩቲ ስቴሽን ማለት ከማውን ስንወጣ ለዩኤንዲፒ ሪፖርት ማድረግ አለብን ወይም ነፋ ኦፊስ ሁለተኛ ይሄ ሰውዬ አውሮፕላን ነጂ ይሁን ተማሪ ይሁን ይዞ ይንገደል ይግባላል ምንም የለኝ ናን ኢትሬኛው ከብየ ብድግ ብዬ ሄድኩኝ እዚህ ላይ ኢርፎን ሰጠኝ በዚህ ነው የምናወራው አለ እዚህ ጋር ማውሪያው አለ ሻልኩት ገባን ጩኸቱ እግዚአብሔር አምጣ ነው ሁለት ሰው ብቻ ነው የሚቀመጠው ግን ትልቅ ነው ለካ እቃ ነው የሚያመላልስበት እሱ ከጆሃንስበርግ ከኬፕ ታውን ወደ ቦትስዋና ያመላልሳል አሁን ወደ ላይ እንትኑን ደመናውን እስክንወጣ ኃይለኛ ጩኸት ነበር ከዛ በቃ ስሙዝ ሆኖ ወደ ታች ስቅ ብሎ አውሬዎችን ስናይ እንደ ባልጠየኩ በቀረብኝ እዛ ጋር ማየው ምንድን ነው ዝሆን ነው ወይስ ጎሽ ነው አልኩት ባፍሎ ለስ ቼክ አለና እንዲህ ሲያደርገው በቃ ሆዴ እዚህ መቶ እዚህ ገባ የምገባበት ማድረገው አጣው ዥዋል ሄድና ኢትስ ጎሾች ናቸው አለ ምንም አላየሁም እኔ እውነት ለመናገር ድንጋጤ ላይ ነው ትርስ በቃ አለቀልም ብያለሁ ከዛ ብድግ ብሎ ወጣ ምን ነው ፈራህ አለኝ በጣም ነው የፈራሁት ዝም ብለው ወደ ሳይት ወርዳለን እኔ ሰዓት ነግረኝ በዚሁ ተዋወቅንና ና ቆይ ከፈራህ ራስህ ሞክረው እያለ ያስነዳ ይጀመር ወደ ላይ እንወጣለን በላሁን አንተን የምትይዘው አንዳንዴ ማጋዜጣ ማንበብ ጀመረ እኔ ብቻ የመብረር ጀመርኩ ከዛ ልንበር ስንል ቆይ አሁን ይህን ታደርጋለን ስሙዝ ነው ግን መጀመሪያ ሪፖርት ማድረግ ደግሞ አለብ ለቤዙ እየመጣሁ ነው ምናምን እያልክ እንደዚህ እያደረገ 10 ይሁን 12 ሰዓት አብረን መብረር በደንብ በቃ ጥሩ እንትን እያደረኩ ለምን በደንብ ቀጥለ ሰርቲፊኬት አታገኝም አለኝ ግን ለእረፍት ስዊድን ሄጅስ ጠይቅ ኤቭሪ ይር 10 ሰዓት መብራር አለብህ ያችን ሰርቲፊኬት ሪኒው ለማድረግ ለማሳደስ ያቺ 10 ሰዓት ደግሞ ወደ 30 እስከ 50 ሺህ ዶላር ነው በጣም ውድ ነው ስለዚህ ይሄ በጣም ኤክሴሲቭ ገንዘብ ላላቸው ሰዎች ነው እንጂ እንደኔ አይነቱ ትንሽ አሳ እዛ ውስጥ ሊገባ አይችልም ተውኩ ግን አትሊስት በረርኩ አዎ ለመጨረሻ ጊዜ ያበረሩት መቼ ነው እዛው ሆኝ ወስዋን አው እንደው ሌላው ነገር ምንድነው ዶክተር በዚህ መጽሐፎት ላይ አብዛኛው የዓለማችንን ክፍል ስለመዳስ ሰውት ነው የነገሩን አልደረስኩበት የሚሉት ቦታ የትኛው ነው ታዲያ ዋው አርክቲክ እና አንታርክቲካ ይሆን እላይ ወጥቻለሁ ታች ግን አልወረድኩም አንታርክቲክ ግን በእውነት ለማናገር ላቲን አሜሪካ ብዙ ይቀረኛል እና ፔሩ አርጀንቲና ቦነስ አይረስ እንጂ ሌሎቹን ከበር አድርጌያለሁ እንደውም አሁን ሁለት ወር በፊት ብራዚል ነበርኩ
የዛሬ 3 ወር ደግሞ ሴኦል ነበርኩ ኮሪያ። ስለዚህ በተቻለ መጠን ካቨር ያረኩ ነው። ግን አገር ብለካየው ብዙ ያልታዩ አገሮች አሉ። ብዙ ደሴቶች ራሳቸው 20000 25000 ሚሊዮን population ማለት ነው። አያትን የምታክል የራሷ መንግስት ያላት የራሷ ባንዲራ ያላት ደሴቶች እና እነሱ ሁሉ ካቨር አረጋለሁ ካልኩ ብዙ ነው አይቻልም። ትልልቆቹን አገሮች በእውነት በሙሉ ያየሁ ይመስለኛል። ኢትዮጵያ ውስጥስ? ኢትዮጵያ በሙሉ ጎብኝቻለሁ ከመውጣቴ በፊት። ከዚህ እንግዲህ እርሶ በስራ አጋጣሚ የሚሆን እንዲሁ ደግሞ የመጎብኘት ፍላጎትም ስላለዎት አብዛኛውን የዓለማችንን ክፍል ከሀገሮት ጀምረው ጎብኝተዋል። ኢትዮጵያውያን የጉብኝት ባህላችን ምን ይመስላል በእርሶ? ኢትዮጵያውያን መጀመሪያ ነገር አገራቸውን ማወቅ አለባቸው። በአገር ውስጥ እንኳን ብዙ ትራቭል ያደረጉ ሰው ብዙ ጉዞ አድርገው የጎበኙ አላየሁም አላውቅም። የደራሲያን ማህበር አባል በመሆኔ ብዙ የምንነጋገረው ይሄንን ነው፣ እንዴት አድርጎ ህዝቡን ማስተዋወቅ ይቻላል። አንድ እሱ ነው። ሁለተኛ እንትንም የለም በቂ የሆነ ዝግጅት እያደረጉ ኑ ጅማን ጎብኙ፣ ኑ ድሬዳዋን ጎብኙ፣ ኑ ናዝሬትን ጎብኙ ኑ የሚል የለም። በእውነት ያለው አንተው ራስህ ሄደህ ትራቭል ቢሮ ሄደህ እዚህ ቦታ እዚህ ቦታ እዚህ ቦታ ምን ፈልጋለሁ ነው እንጂ እንደ አውሮፓ ቻርተር ሊሆኑ በዚህ እዚህ ሀገር ሄዳሉ በዚህ ጊዜ ደግሞ እዚህ እዚህ ሄዳሉ ቢል ይመስልና ደግሞ ብዙ ሆነው ሲሄዱ ከ50 ከ60 በላይ ሆነው ሲሄዱ እንትናቸውም ይቀንሳል፣ በፓኬጅ ወጪው ይቀንሳል። ያየሁት ፓኬጅ የምናምን ገዳም አለ ወይ ይሄ ቤተክርስቲያን ሃይማኖታዊ ጉዞ ነው እንጂ ታሪካዊ ጉዞ ላይ በእውነት አላየሁኝም። ይሄ መለመድ አለበት። እነኚህ የጉዞ ወኪሎች ነን የሚሉ እንደዚህ ትንሽ እያደራጁ ዛሬ ሀረርን ጎበኛለን፣ ይሄን ሀል ሰው አግኝተናል፣ ይሄን ሀል ሰውን እየጠበቅን ነው ቢሉ ይመስለኛል ሰው በኢንትረስት ይሄዳል። በውጭ ዓለም ኢትዮጵያዊ ጉዞ የሚያስቅ ነው። ምክንያቱም ልጆቻቸው ወላጆቻቸው ወጭ አንዱን ለማየት ሲሄዱ እቤት ውስጥ ተጫውተው እቤት ውስጥ ሁሉ ተፈልቶ ለምሳሌ እኔ አንድ ዘመድ የመጡ ባኮትን ይሄን ይሄን ፕሮግራም አድርጌያለሁ ወንዝ ነው እኛም ሀገር ሞልቷል ተራራውስ እኛም ሀገር ሞልቷል ምን ይሰራል ስለሚሉ ተዘጋጅተውም አይመጡም። እኛም አናስገድዳቸው በአይነ ስጋ መተያየቱን ነው። በቃ እዛ ቁጭ ይባላል። ከሀገር ቤት የመጣው እንጀራው ሽሮ ይቀርባል፣ ይበላል፣ ይጠጣል። ወደ ኤርፖርት ሸኝተህ አለቀ። አሜሪካን እንግሊዝን ጎብኝቼ ኖርዌይን ጎብኝቼ መጣ ይባላል እንጂ ምኑንም አያውቁትም። እውነት ለመናገር ከሆነ ሄዱ፣ ልጆቻቸውን አዩ፣ ተመለሱ እንጂ አንደኛ እንትኑም የላቸውም ፍላጎቱም የላቸውም። ብዙ ጊዜ ከራሴ ዘመዶች ሲመጡ ይጣላሉ። ኑና ይሄን ተመልከቱ፣ ታሪክ ነው። ሁሉም አለ የደራውኛ ሀገር አለ ምንድን ነው የማየው? አዲስ ነገር ነው እንዴ? እና እንትኑ የላቸውም። ስለዚህ እኔም አላስገድድም፣ ግን ከውጭ ውልቅ አገር ውስጥ ያለውን በደንብ ማወቅ አለባቸው መጀመሪያ። እርግጥ ነው አንዳንድ ቦታ ለቱሪዝም የማይመች አለ። ለምሳሌ ከዚህ ተነስተህ ሞጆ፣ ከሞጆ በኋላ እስከ ዝዋይ ድረስ ሽንት ቤት የለ እና እንኳንስ የውጭ ጎብኚዎች የራስም የአገሩም ተወላጅ እንደ ልቡ ሊተነፍስ አይችልም። እንደ እንዲያ ቦታ ላይ መንግስት ትኩረት መስጠት አለበት፣ ስፔሻሊ ቱሪስት ቢሮ ፕላስ አስተናጋጆች ብዙ መሰልጠን አለባቸው። በተጨማሪ ደግሞ እንትን አድቨርታይዝ አልሆነም። ለምሳሌ የምትጎበኛቸው ነገሮች ይሄ ያለን ይሄ ያለን ይሄ ያለን ብሎ አይወጣም። አሁን አዲስ አበባ ውስጥ ካርታ የለም፣ የአዲስ አበባ ካርታ ጎግል ኢንተርኔት ገብተን ካላወጣ ሌላው ዓለም በየሱቁ በየምኑ በየምኑ በነፃ ነው የሚታደለው። በቅርብ እንዲያውም አሁን በተወሰኑ ሰፈሮች ላይ ያሉበትን ቦታና መዳረሻ ቦታዎችን ሊያሳይ የሚችል ማፕ የተተከለባቸውን ነገሮች እያየሁ ነበር። ጥሩ ጅምር ነው፣ ጥሩ ጅምር ነው። ካርታ ግን በየቦታ በየቡና ቤቱ በየሆቴሉ መዘጋጀት አለበት። እዛ ላይ ደግሞ ምንድን ነው ኢንትረስት፣ ኢትዮጵያ ውስጥ ያለው ኢንትረስት ምንድን ነው? ጎንደር ምን ይታያል? ላሊበላ ምን ይታያል? አክሱም ምን ይታያል የሚለው በሰፊው መገለጽ አለበት። አልተሰራበት አልተሰራበት ምንም ያው ሄደው ምን ምን እኔ ነው የሚሉህ እንጂ
በእውነት እንትን የለም። ትንሽ ያቸው ጎግል ያስረዳል። ብዙዎቹ ጎግልን አጥንተው ነው ኢትዮጵያ የሚመጡት። ኢትዮጵያኖች ግን ሬዲ መሆን አለብን፣ ማስተዋወቅ አለብን፣ ማሳየት አለብን። ይሄ ያለን ይሄ የሚታይ ነው። ለዚህ ደግሞ መግለጫ ይኸውላቸው ወረቀት ይሄ የለም። ይህ እንደ ባህል ሊያዝ የሚገባ እንደ ባህል መያዝ እንደ ዶክተር አጠቃላይ የዚህ የጉዞ ትዝታዎችትን መለስ ብሎ ሲያዩ እንደው ምንድን ነው የሚሰማውት? አንዳንዴ ያስቀኛል፣ አንዳንዴ ደፋር መሆኔ ይገርመኛል። ብዙ ቦታ ላይ ያው እንግዲህ ወጣትነቱም ድፍረቱም ስላለ እድሜውም ትንሽ ስለሆነ ዘራፍ እንላለን እና ግን እንኳን ጻፍኩት ደሞላለሁ ብዙ ጊዜ፣ ምክንያቱም እረሳው ነበር። ይህን ሁሉ ላስታውሰው አልችልም ነበር። እና ወጣቱ የአሁኑ ወጣት ዳያሪ መውሰድ የዕለት ተዕለት ተግባር መጽሐፍን መልመድ አለበት በግድ። ጤና ይስጥልኝ። ክፍለ ማርያም ገዛኝ ይባላለሁ። ዛሬ አንድ ግጥም አነብላችኋለሁ። የምትከታተሉት ሰልፍ ገጾችን ነው። የግጥሙ ርዕስ እግዚአብሔር እንዴት ያፈር። ፍቅር ውስጤ ሳይኖር ሳይሞቀኝ ጸዳሉ፣ ከነፍሴ ሳይሰርጽ ሳይሰማኝ ቃሉ፣ መንፈሴ ሳይቃኝ በሰማይ ሙዚቃ፣ ትንሣኤ ሳያገኝ የሞተው ሳይነቃ፣ በጣኑ ጭስ ታጥሎ ውስጤ ሳይነካ፣ በሽቶ ጠረን መዓዛ ሳይረካ፣ ከፏፏቴው ጋር በአንድ ልል እያለ፣ ከአበባው ጋር ደምቆ ፈክቶ እያማለለ፣ ጸጥተኛውን ደን ብቻውን አቋርጦ ከምንጩ ሳይጠጣ በፍኙ ጨልጦ፣ ሳልተክዝ ለአንዳፍታ አንገቴ እንደፍቼ፣ እምባዬን ሳልቀምሰው ከአንጀት ተደስቼ፣ በደመናው ሳልበር ጉሙ ላይ ሳልተኛ፣ መፈጠር ሳልመኝ ዳግም ሁለተኛ፣ እንጦርጦሮስ ሳልወርድ ጨለማውን ጥሼ፣ ለአንዲት ቅጽበት ሳላብድ ዓለም ላይ ነግሼ፣ ሐውልቴን ሳልሰራ ታሪኬን ሳልጽፍ፣ ምስሌን ሳላስቀረውት ስዕሌን ሳልነድፍ፣ አሁን ዛሬ ብሞት ብትቆም ትንፋሼ፣ ወደ አፈር ብገባ ዳግም ተመልሼ፣ ሁሉን ነገር ብተው ስቃይን ጨርሼ፣ እግዚአብሔር እንዴት ያፈር አንገቱን ሊደፋ፣ ሳልኖር ሞቼ ሲሄድ ዋንጫዬ ሲደፋ። አመሰግናለሁ። በ1961 ዓ ም በደራሲ አቤ ጉበኛ የተጻፈውና አንድ ለእናቱ የተሰኘው መጽሐፍ በአዲስ መልክ ታትሞ ለንባብ ቀርቧል። አንድነቷ ከብረት የጠነከረች ዳር ድንበሯ የታፈረና የተከበረች ሀገር ለማየት ሲጥሩ የነበሩትን አጼ ቴዎድሮስ ሁለተኛን በአማረ ብዕሩ አንድ ለእናቱ ሲል አቤ ጉበኛ የከተበበት ይኸው መጽሐፍ በ600 ገጾች ተቀንብቦ በ142 ብር ከ50 ሳንቲም ነው ለገበያ የቀረበው። በዶክተር አማረ ተግባሩ የተጻፈው ኃይሌ ፊዳ እና የግሌ ትዝታ የተሰኘ መጽሐፍም ከሰሞኑ ለንባብ ቀርቧል። ዶክተር አማረ በዚሁ መጽሐፋቸው በኢትዮጵያ የተማሪዎች ማህበራት ጀምሮ በዛም ከየካቲት 66 በኋላ ከተማሪዎች ንቅናቄ በፈለቁት ድርጅቶች መካከል በተለይ አብዮቱና ደርግን በተመለከተ የተነሱ ጥያቄዎችን፣ የተካሄዱ ክርክሮችን፣ የታዩ ዝንባሌዎችና የተወሰዱ እርምጃዎችን በዚሁ መጽሐፋቸው ዳሰዋል። በአውሮፓ የኢትዮጵያ ተማሪዎች ንቅናቄ ቀጥሎም የመኢሶን መሪ የነበረውንና የመጽሐፉን ዋና ትኩረት ኃይሌ ፊዳን የህይወት ተሞክሮ በጥልቀት ዳሰውበታል። ኃይሌ ፊዳና የግሌ ትዝታ የተሰኘው የዶክተር አማረ ተግባሩ መጽሐፍ በ236 ገጾች ተቀንብቦ በ111 ብር ከ50 ሳንቲም ለንባብ ቀርቧል። በደራሲ ኢያሱ በካፋ አይኔነህ የተጻፈውና የኢያሱ በካፋ ወጎች የተሰኘ መጽሐፍም ከሰሞኑ ለንባብ በቅቷል። ኢያሱ በካፋ ለረጅም ጊዜያቶች በሬዲዮ የተደመጡ ጣፋጭ ወግ ጉርሻዎችን አሰባስቧቸዋል። በዚሁ የኢያሱ በካፋ ወጎች በተሰኘው መጽሐፍ ደራሲው ስለ አበበ አረጋይ፣ በላይ ዘለቀና አሉላ አባነጋ የሀገር ፍቅር ስሜት በጥልቅ አሳይቷል። መጽሐፉ በ268 ገጾች ተቀንብቦ በ101 ብር ከ60 ሳንቲም ለንባብ ቀርቧል። የኢትዮጵያ ደመላሽ ያልተነገሩ የአባ ኮስትር በላይ ዘለቀ እውነተኛ ታሪክ ከ1902 እስከ 1937 ዓ.ም የሚል መጽሐፍም ከሰሞኑ ለንባብ ቀርቧል። በደራሲ ሞሃባው ገደፍ የተዘጋጀው ይኸው መጽሐፍ ለረጅም ዓመታት ያለመሰልቸት የተደረጉ ጥናቶች የቀረቡበትና የአርበኛውን ታሪክ በመረጃ የተደገፈ በማድረግ የቀረበ ሆኗል። መጽሐፉ በ290 ገጾች ተቀንብቦ በ91 ብር ከ50 ሳንቲም ለገበያ ቀርቧል።
በቪክቶር ሂጎ ተጽፎ በዮሐንስ ገብረ ጻድቅ የተተረጎመው ምንዱባን የተሰኘው መጽሐፍ በአዲስ መልክ ታትሞ ለአንባቢያን ቀርቧል። ተርጓሚው መንግስትና ህዝብ፣ ኑሮ በዘዴ፣ ህሊና ሲታወርና ከመኒ የሚሉ መጽሐፍቶችም አሉት። ይሄው በአዲስ መልክ ታትሞ የቀረበውና ምንዱባን የተሰኘው መጽሐፍ በ376 ገጾች ተቀምቦ በ59 ብር ነው ለገበያ የቀረበው። ዶክተር እንደው አብዛኛውን የጉልምስና ወራቶትን አብዛኛውን ጠንካራ የሚባለውን ዘመን በውጭ ሀገር በስራ ላይ ያሳለፉት በሙያዎት የግብርና ምጣኔ ሀብት ባለሙያ እንደመሆኑት ሀገሮትን ምን ያላገለግሉ? ከመሄዴ በፊት ካዱ የሚባል ቦታ ሰርቻለሁ። ካቋቋሙትም አንዱ ነኝ። በስዊድን መንግስት የሚረዳ ማለት ነው። አሰላ ውስጥ ሩሲ ጠቅላይ ግዛት አሰላ ውስጥ። ከዛ በኋላ ደግሞ ዋዱ የሚባል ወላይታ ሶዶ ተቋቁሞ ሄደን አቋቁመን ሰርቻለሁ። ይህ እንግዲህ ከአባቴ እርሻ ላይ ከመስራት ልዩ ነው። እንግዲህ በመንግስት ተቀጥሬ ማለት ነው። መጀመሪያ ካዱ ሰራው፣ ስኮላርሺፕ ላኩኝ፣ ተምሬ መጣሁ። ከዛ በኋላ ዋዱ ነው ወላይታ ሶዶ ሰራው። ከዛ ደግሞ ስመለስ እዚህ ኤፍኤኦ ቢሮ አንድ አመት ተኩል በአማካሪነት ሰርቻለሁ። ከዛ ደግሞ አርባ ምንጭ፣ ሐዋሳ፣ አዲስ አበባ በየቦታው ማኔጅመንት ኮርስ እየሰጠሁ ለብዙ ታወቁ ሰዎች ሰርቻለሁ። ይሄ ሊታይ ይችላል እና እዚህ ቦታ ሰርቻለሁ። አሁን ደግሞ በደራሲያን ማህበር የመማክርት ጉባኤ አባል ስለሆንኩኝ ብዙ ሚና እዛ እየተጫወትኩ ነው። ከዛ በበለጠ ግን እንደምታየው ደግሞ 11 መጽሐፍ ጻፍኩኝ። አሁን እንዳልከው ይሄ በጣም ተወዳጅ ሆኗል። የስዕሉ በጣም ተወዳጅ ሆኗል። የአክሊሉ ሀብተወልድ መጽሐፍ እንግዲህ ብዙ ሺህ ተሸጧል። በጣም በጣም ከተወደዱት ውስጥ አንደኛው እሱ ነው። አሁን የአክሊሉ ሀብተወልድን መጽሐፍ የአክሊሉ ማስታወሻ የሚለውን ካነሱት አይቀር ደግሞ እዚሁም ላይ አንዳንድ ጉዳዮችን እናንሳ። ስለ አክሊሉ ሀብተወልድ ሲያስቡ ምንድን ነው የሚሰማው ዶክተር? አክሊሉ ሀብተወልድ ስመጥሩ የሆኑ በመጀመሪያ ደረጃ የውጭ ጉዳይ ሚኒስትር የነበሩ፣ ከዛ አልፎ ተርፎ ደግሞ ለ14 ዓመት የጠቅላይ ሚኒስትር ሆነው የሰሩ በንጉሰ ነገስቱ ስር ማለት ነው። ህይወታቸውን በሙሉ ለኢትዮጵያ የደከሙና የለፉ፣ እውነት ለመናገር ከሆነ ላባቸውን አንጠብጥሞ አንድም ጊዜ እረፍት ሳይኖራቸው ይህ መጽሐፉም ላይ ይመሰክራል። አሳዛኝ በሆነ መንገድ ያለፉ ሰው ናቸው። አዎ፣ በሚያሳዝን በእውነት በዚህ ምስጋና አልነበረም ማለፍ የነበረባቸው። ግን በሚያሳዝን ሁኔታ ህይወታቸው አለፈ። ይሄ እሳቸው ብቻ ሳይሆኑ በሙሉ አብረዋቸው ያሉት አብረዋቸው የተገደሉትም የሚያሳዝኑ ትልልቅ ታዋቂ ሰዎች ኢትዮጵያን የጠበቁ እንደነ መስፍን ስለሺ አይነቶቹ በኢትዮጵያ የሚኮሩ እነ ይልማ ድሬሳ እና አበበ ረታ ሁሉም ኤቢሲዲ ማለት አያስፈልግም። ሁሉም በሚያሳዝን ሁኔታ ነው እንግዲህ በስሜት መሰለኝ የገደሏቸው እንጂ ብዙዎቹ ደርግ ሜምበሮች የሚያውቋቸውም አልመሰለኝም። በስሜት እንደ ብቻ በስሜት በቃ ግደለው በቃ የወጣቶች ማለት ይከብዳል ዝም ብለው በስሜት። አሁን ግን የኢትዮጵያ ታሪክ ሁልጊዜ ብቀላና ጸጸት ነው እና አንድ ብቀላ ያደርጋል አንድ መንግስት ወደ ደግሞ ጸጸት ውስጥ ይገባል። ከላይ ከገላውዲዮስ ጀምረ ታች እስከ ደርግ ድረስ ስትመጣ ሁልጊዜ ብቀላ ነው። አንዱ መንግስት የወለፈው መንግስት ብቀላ፣ ይሄኛው መንግስት ይሄኛውን ብቀላ፣ በኋላ ደግሞ ጸጸት፣ ወይ ባላደረግኩት ኖሮ ለምን አደረግኩ። እና አንዳንድ የትልልቅ ቦታ የያዙ የደርግ ባለሙያዎችን ምን ነው እንዴት ማሰባቃታች ስል እስካሁን ድረስ የሚጸጽተን እና የሚያንገበግበን ይሄ ነው ይላሉ። ግን ቱሌት ይሄ መጽሐፍ የአክሊሉ ማስታወሻ የሚለው መጽሐፎት ከራሳቸው ጽሁፍ የተወሰደ ነው? አዎ። ይሄ የመርማሪ ኮሚሽን በ1967 ዓመተ ምህረት በሙሉ ህይወት ታሪኮን ጻፉ ሲሏቸው በሙሉ ከተወለዱ እስከተያዙበት ድረስ ጻፉ እና አባቴ ናቸው ይህንን የሰጡኝ እንትኑን ማንስክሪፕቱን ዶክሜንቱን ሲሰጡኝ አይሮፕላን ላይ ያነበብኩት በጣም መታኝ፣ በጣም አሳዘነኝ እና ለምን አልተረጉመውም በሚል ተረጎምኩት በእንግሊዝኛ። ተርጉሜ ያ ትርጉሙ ብቻ ነበረ በአደርኩት በነጻ ነው ያደርኩት ለብዙ የታሪክ ተመራማሪዎች በልዩ ልዩ ሀገር እስከ አውስትራሊያ፣ እንግሊዝ ሀገር፣ አሜሪካን ሀገር ለቅርብ ጓደኞች 300 ነች የታተመችው ግን ጨረስኳት። አሁን እሱን ይዤ መጥቼ
እግዚአብሔር ይስጠው እንድሪያስ ሸት ፕሮፌሰር እንድሪያስ ናቸው ሳቸው ጋር ሄጄ ምን መስሎታል የመጽሐፍ አልኩ እኔ ምንም ማድረግ አልችልም ግን የአዲስ አበባ ዩኒቨርሲቲ ፕሬስ የራሱ አምስት እንትኖች አሉ እነሱ ያንብቡና ጥሩ ነው ካሉ ይታተማል አይ ይሄ አይጥቅም ካሉ ይቀራል ወደው ተደወልልኝ በጣም በጣም ምን ፈልገው መጽሐፍ ነው ይታተማል ተባለ መጀመሪያ 2000 ከዛ 5000 ከዛ 10000 ብቻ ማአትሽ ይታተማል አክሊሉ ሪማምበርስ ያክሊሉ ማስታወሻ ተብሎ ያክሊሉ ማስታወሻ ተብሎ እንግሊዝኛውን ፓርት ብትገልጠው አው እንግሊዝኛውን በአማርኛውም አንድ ላይ ሲጀምር አሳየ አሁንም ነው አሁን ኦኬ ይሄ ተረጎምኩት እኔ አው በሙሉ ከዳር እስከ ዳር ተረጎምኩት ይገርም ነው እንደው አሁን ደግሞ በዶክተር በተለያዩ የበጎ አድራጎት ስራዎች ነው ብዙ ሰዎች የሚያቆጡ እሱን ተሳትፎት እንስካጫውቱ መጀመሪያ እንደመጣው ያን ጊዜ ቤቱ ነበር መቄዶንያ የሚባል አለ እዛ አቶ ቢንያምን ሳገኘው ገና ወጣት ነው ልጅ ነው ግን ቤቱ አንድ 20 ምናምን ነው አስተኝቶ ይመግባል ምን ይላል በጣም መታኝ ነገሩ እና በምንድን ነው ምረዳ አልኩት አይ መተም ሊካየህን አንዳንድ ነገሮችም ሰዎችም እየመጣካስ ጎበኘን በቃችን ነው አለ በብዙ ነገር ግልገልጾ በማልፈልገው በብዙ ነገር ረዳሁት እንደውም ይሄን ከትዝታ ጓዳ ብዙ ህዝብ አቀው ከትዝታ ጓዳና እንደወጡ የቀሩት ኢትዮጵያዊ የሚል በጣም አስደናቂ ታሪክኝ ሰው ኢትዮጵያናቸው የሁለቱን መጽሐፍ 1500 ኮፒ ለመቀደኒያ ነው የሰጠሁት ለሙሉ ገቢው ለመቀደኒያ ነው ለነሱ እናንተው ሸጡት ነው እየሰጠዋቸው ነው ወዲያው አለቀ ሸጠው ጨረሱት ለሙሉ ገቢው ለነሱ ነው የሰጠሁት ከዛም አልፎ ተርፎ እንደውም አንድ ስዕል ነበረችኝ ቴድሮስ መጨረሻ መቅደላ ጉዞ ሚል እሱንም ሰጠቻቸው 100 ሺህ ብር አገኙበት በጨረታ ግን እሱ ምንም የሚሰሚ ኢሚንት ነው ይሄ ዋናው የሞራል ሰፖርት ሰጣቸው ነበር የሚቸግራቸው ነገር ከረና ወራ ነበር ኮሚቴ አድርገን በጣም እንነጋገር ነበር ያን ካደረግን በኋላ አሁን በግራቸው ቆመዋል ግን ስቲል ብዙ ርዳታ የሚያስፈልጋቸው ናቸው አሁን ግን እድገት የሚባል ደሞ አለ እነኚህ ልጆች ህፃናት ቤተሰቦቻቸውን ያጡ ናቸው በህመምም በኤድስም በአደጋም ይሁን ብቻ ቤተሰቦቻቸውን ያጡ ናቸው እና እዚህ አብነት የሚባል ቦታ እዛ ከፍቶ አንድ በጣም ተስፋውን የሚባል በጣም በጣም ዳይናሚክ የሆነ ልጅ ከፍቶ አሁን እሱን እያስተባበርን ልጆቹ ምክንያቱም መጀመሪያ ጥቂት ነበሩ በ14 በ15 ጀምሮ አሁን ወደ 3288 ልጆች ይረዳል እና የሚረዳው ግን ፍራንክ በጣም ትንሽ ነው ነገር ግን በቀዳንም ሳይበላቸዋል ህክምናቸውን ከፈር ያርጋል የትምርት ቤት ደብተራቸውን ጫማቸውን ልዩ ልዩ ነገሮች አልፎ ተርፎ ነማንጋ እንደሚኖሩ ሁሉ በጣም በጣም ይረዳቸዋል እና ልጆቹ ያችን መሳብቻ በማግኘት ህክምናቸውን በመከታተል ትምርት ቤት ደግሞ ማስት ነው ምግብ ማግኘት ካልተማሩና ምንድነው ማወቅ ያለብን እነኛ ተማሪዎች እርዳታ ነው የምንሰጣቸው በምን ነገ እኛን የሚተኩ አገርን የሚመሩ ወጣቶች ናቸው እኛን የሚተኩ ናቸው እና እነኛ በኃይል መረዳት ያለባቸው ናቸው በዛ አጋጣሚ ተስፋውን በጣም ላመሰግነው ፈልጋለሁ በዛ ላይ እየተቻለኝ ነው ለመርዳትም ቃል ገብቼለታለሁ አሁን በቅርቡ እንደውም አንድ ለማስተዋወቅ አንድ ግጅት ላይ ያሉ ናቸው እንደው ይሄን መሰናዶ ለሚከታተሉ የጂቲቪ ኢትዮጵያ ቤተሰቦችም በትክክል አድራሻውን ነግረውን እዛም ሄደው ድጋፍ ማድረግ የሚችሉ ከሆነ አቅርብስኪ አዎ እድገት የሚገኘው አብነት ሆቴል የሚባል አለ ከሱ ጎን ነው ነገር ግን በደስታ ሞባይሉ አለኝ የዋናው የተስፋውን ነው ስራ አስኪያጁ ለመስራቹ እኛ በቅርቡ እናስተዋውቃለን እሺ ካላችሁን ጄቲቪ ምንድነው የ5 ደቂቃም የ3 ደቂቃም አድቨርታይዝ ብታረጉልን እሱን በጣም ትልቅ ዳታ ይሆናል ማለት ችግር የለውም እንግዲህ ተመልካቾች አሁን ከቴሌቪዥኑ ስር ላይ የምታዩትን የሞባይል ቁጥር በመጠቀም የእድገትን መስራችና እዚህን አላፊ ወይም ደግሞ እዚህን ሰው ስልክ ቁጥር ማግኘት ይችላልላችሁ በዚህ ስልክ ቁጥር እየደወላችሁ ይቻላችሁትን ድጋፍ ማድረግ ይችላልላችሁ እንግዲህ ወደ ኋላ መለስ ብዬ ዶክተር ከዚህ በላይ እንግዲህ ሀገርም አገልግልም ይለ ትልቅ አስተዋጽኦ ነው ታንክ ዩ እውነት ለመናገር ይሄን የህይወት ጉዞዬና ትዝታዎቼ የሚለውንም ያክሊሉ ማስተዋሻንም ኢትዮጵያ ዘ ቢዩቲፉልም የተሰኘውን እንዲሁም ብዙ ነገሮች እንዳሰስን
ወጣን ወረደን ሀገር ውስጥም ከሀገር ውጭም ብዙ ተንቀሳቀስን። አሁን ላመሰግነው ነው እንግዲህ ታንክ ዩ እስከዚህ ሰዓት ድረስ ከኔ ጋር ቆይታ ስላደረጉ የጂቲቪ ኢትዮጵያ ተመልካቾችን ማክብሮ ስለተገኙ ከልብ ነው ማመሰግነው። ታንክ ዩ አመሰግናለሁ። ገጣሚ አቡነ መሐመድ ይባላል። በጂቲቪ ኢትዮጵያ የሚተላለፈላችሁን አልፈገጽ የቴሌቪዥን ፕሮግራም እንድትከታተሉ ጋብዛለሁ። የሀበሻ ቁጣ ከተሰኘው የመጻ የግጥም መድብል ላይ ግጥሞችን አነብላችኋለሁ። አብራችሁን ቆዩ። በቆሎ ጣባሽዋ ወቅትን የምትገፋ ካስፋልቱ ዳር ሆና እሸት በቆሎዋን እሳቱ ላይ ጥዳ ያገላበጠች ዜማን የምትቀዳ በማራ ገባ ነው እንኳን በቀለዋ ምራ የሚበስለው ለብዙ ዘመናት በዚያ ጎዳና ሳልፍ ማራ ገባ ላይ እድሏ ተጽፎ አመድ ስታራግፍ አየኋት ስትግፍ ከከሰለው እንጨት እሳት ያወጣች በቀሎ እየጣደች የነጣን በቀሎ መልክ እየሰጠችው ብስል ያደረገች እሷ ግን ከዚያው ነች ከጠፍጣፋው ድንጋይ እንደተወዘተች ምን አለባት ምን አልባት እንደ በቀሎዋ አራጋቢ ሰጥቷት ጠፍጣፋው ድንጋይ ላይ አፍክኮ ቢያበስላት ምን አልባት ምን አልባት ምን አልባት አመዷን አራግፋ ቆዳዋን ቀይራ ትቀመጥ ይሆናል ታሪኳን ሰውራ ምን አልባትም ደግሞ እድሉን አግኝታ የበቀሎው ዜማ ጫጫታና እንብልታ መልሶ እየጠራት እንዳድባር ውቃቢ ትታውም ይሆናል መልክ መቀየሩ ቢሆን አንገብጋቢ ብቻ አሁንም አለች ለብዙ ዘመናት ወቅትን እየገፋች ከጠፍጣፋው ድንጋይ እንደተወዘተች ብቻ አሁንም አለች። እስከዚህኛው ሰዓት ድረስ አብራችሁን ስለነበራችሁ ከልብ ነው እናመሰግነው። አልፍ ገጾች ፍጻሜውን አግኝቷል። በቀጣይ ሳምንት ከሌላ እንግዳ ጋር እንገናኛለን። አብራችሁን ስለነበራችሁ ከልብ ነው እናመሰግነው። ሌሎች ተወዳጅ ጂቲቪ ኢትዮጵያ መሰናዶዎች ይቀጥላሉ። መልካም ቀን ይሁንላችሁ።